የፈካን ባል በማስመልከት በፕሬዘንስ ቲቪ የተዘጋጀው ልዩ ዝግጅት ተከበራችሁ በእግዚአብሔር አምሳያ የተፈጠራችሁ የሰው ልጆች ሁሉ በእግዚአብሔር ተፈጥራችሁ ይህንን የፕሬዘንስ ቴሌቪዥን ፕሮግራም የምትከታተሉ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ። በክሪስ ባንድሰን ለቅዱሳንና ለክርስትና እምነት ተከታዮች እንኳን ለትንሣኤ በዓል አደረሳችሁ ልንል እንወዳለን። ተነስቷል ከዘማሪዎች ጋር በመሆን ልጅ ያምልኮ ዝግጅት ይሁን ደግሞ መንፈሳዊ ዘት ያላችሁ ጨዋታዎችን አዘጋጅተን ወደ እናንተ ቀርበናል። በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ተብሎ እንደተጻፈ በኢየሱስ ክርስቶስም የታደሰ አይምሮ እንዲኖረን ጸልያል። የታደሰ አመለካከት እንዲኖረን ጸልያል። ሰውን በፍቅር የምንወድበት የፍቅር ጉልበት እንዲበዛልን ጸልያል። እሱና